በስራት ተደራጅተን ወደ 8 ሄክታር የተካውል መሬት ላይ በፍቃደኝነት ተሰጠን። መሬቱን ብቻ ሰጠው መተውም ሳይሆን በጉልበታቸውና በገንዘባቸው ማህበረሰባችን እያገዘን መሆኑን ይህንን ማሳም ያው ጥታም የትኛው ሰብል ያደርገናል በማለት በመወያየትና በፍቃደኝነት ስንዴ እየዘራን እንገኛለን። ይህን ስንዴም በሚመጣው አመት ተከፋፍለን ገንዘቡን ለማጥፋት ሳይሆን እቅዳችን ይህ ስራ ለአምስት አመት የመርሃ ግብር ብቻ ስለሆነ ይህን ሽጠን ምን አይነት ስራ እንሰራለን እያል እየተወያየን ለወደፊቱም የዘላቂ ስራ ወጣቱ ወደፊት ስራ አጥ እንዳይሆን እየተወያየን ወደፊትም ዘላቂ ስራ እያሰብን እንገኛለን ማለት ነው። ያው ለ8 ሄክታር 28 ኩንታል ስንዴ ዘር፣ 6 ኩንታል ዩሪያ፣ 9 ኩንታል ደግሞ ዳብ። ገንዘቡን ደግሞ ያው ወጣቱ ብዙም ስለሌለው አርሶ አደራችን እናት አባቶቻችን በገንዘባቸው ድጋፍ አድርገውልን አለምንም ብድርና በራሳቸው ተነሳሽነት በገንዘባቸው ድጋፍ አድርገው ወጣቱ እንዲያድግ አድርገውናል። ለዘርና ለማዳበሪያ ወደ 119 ሺህ ፈጅተናል። ለእርሻ ደግሞ ለክላክተሩ የሚታረስበት የመጀመሪያ እርሻ 32 ሺህ አካባቢ ወጪ አድርገናል። ያው ወደ 220 ሺህ አካባቢ ወጪ እንዳደረግን ሂሳብ ሰርተናል ማለት ነው። ማስተላልፈው ሀሳብ ቢኖረኝ ከስራ አጥነት ወደ ስራ ፈጠራ ገብተን ሌላውም ወጣት ስራ ማጣት ሳይሆን ስራ ፈልገን የወደፊታችን ህይወታችን የምንቀይርበትን መንገድ ማመቻቸት ይኖርብናል የሚል ሀሳብ አለ። አርሶ አደር አለሙ ጸጋ እባላለሁ። ይህን ወጣት ወደ ስራ ከማደራጀታችን በፊት አርሶ አደሩ ወላጆች ልጆቻችን ምን ላይ ማድረስ አለብን፣ ምን ማድረግ አለብን የሚለውን የጋራ መድረክ ብሎ ጠርቶ አይተን ስራ ፈጣሪ እንዲሆኑ የጋራ መጠቀሚያ የወላ ማጋችንን ከቀበሌ አስተዳዳሪው ከአካባቢ ጥበቃና መሬት አስተዳደር ባለሙያ የጋራ በመሆን የምክክር መድረክ በመፍጠር ወጣቶችን ወደ ስራ እንዲገቡ የጋራ መድረክ ፈጠርን። እነዚህን 61 ወጣቶች ወደ ስራ ሲገቡ ምቹ ሁኔታ ለመፍጠር አንደኛ ማሳውን የማጽዳት ስራ ሰራንላቸው፣ ሁለተኛ የሀብት አሰባሰብ ስራ ሰራንላቸው፣ ሶስተኛ ይኸው ዛሬ እንደምታዩት እነዚህን ወጣቶች መሬት መስጠት ብቻ አይደለም መሆን መቻል ያለበት፣ መሬት ሰጠን ማረስ አለብን ማዝመር አለብን፣ ቀጣይ የስራ እቅድ አቅደን ወደ ስራ እንዲገቡ የአቅም ግንባታ ከመገንባት ነው። ከሙያ ድጋፍ እንዲደረግላቸው የአባት ድጋፍ እንዲደረግ ከማድረግ አንጻር ዛሬ ያው የስንዴ ዘር እየዘራን ያለ ነው። ይህ ስንዴ ደግሞ ከአካባቢው የገበያ ጥናት ጋር አያይዘን አንደኛ የአካባቢ የምግብ ፍጆታ በ
ፋብሪካም ተጠቃሚነቱ ለማህበረሰቡም አማካይ የምግብ ፍጆታ የተለያየ የምግብ ፍጆታ ይውላል። ለዳቦነት ይውላል፣ ለጠላው ላይ ይውላል፣ በእንጀራነት ይውላል። በተለያየ የምግብ ስራ ላይ ስለሚውል ስንዴ ብንዘራ ከሽያጭ ያለፈ የምግብ ፍጆታ ይሸፍናል። ስለዚህ በጋራ በመወያየት ይሄ የሰብል ማለሙያው ወደ ስንዴ ቢዘራ ራስንም ከመጥቀም አርሶ አደርንም ከመጥቀም አገርም ከመጥቀም አንጻር ስንዴ ቢዘራ ውጤታማ ነው። እንደምታዩት መሬቱ ለም ነው። ስንዴ ቢሆን ጥሩ ነው ከሚል አንጻር ስንዴ እየዘራን ያለ ነው። ወጣቶቹን ነገም በዚህ መልኩ አደራጅተን ወደ ተሻለ የስራ ዕድል እንዲፈጥሩ ነው የምናደርጋቸው። እንግዲህ እዚህ ካደረስናቸው ነገ ካልባሌ ቦታ ነጻ ከወጡ ምን ካሉልን እነሱን አርአያ አድርገን ቀጣይ ለአምስት ዓመት የተሰጡትን መሬት ራሳቸው አልምተው ለተተኪ ወጣት ደግሞ መስጠት መቻል አለባቸው። እና በዚህ መልኩ አደራጅተን የሰጠንበት አግባብ አለ። የሀብት አሰባሰቡ በዚህ መልኩ ነው። እርሻው በዚህ መልኩ ነው። በዚህ መልኩ ሌሎችም ቀበሌ ካሉ እንደኛ እንደ ደንበጫ ዙሪያ ወረዳ ቀበሌ አመራሮችም ካሉ ይህን ተሞክሮ ወስደው ቢሰፋ ቢያድግ ነገ ካልባሌ ቦታ ሌላ ነገር ከሚፈጽሙ ወጣቶችን ታድገን ዛሬ ለታሪክ ተረካቢ ለሀገር ተረካቢ እንዲሆኑልን ብለን ያሰብነው ስለሆነ በዚህ መልኩ ነው የመግለጽ ምፈልግ። ስሜ ያው ደረጀ ጣይላለሁኝ የዋድ ቀበሌ ዋና አስተዳዳሪ ነኝ። በዚህ ዓመት ብዙ ወጣት ነው ያደራጅ እንደኛ ቀበሌ ከ360 ወጣት በላይ አደራጅተናል። 360 ወጣቶች እነዚህ የእነዚህ ወጣቶች ለየት የሚያደርገው መጀመሪያ በማካናይዜሽን ያሳረሱት በክላክተር ነው የምታዩት መሬት የታረሰ። አሁን ደግሞ እንደገና በሬ ባይኖራቸውም የራሳቸው ወላጆቻቸው በሬዎች ይዘው የሚዘራ ያለ ነው እና ይህን ወጣት ስናደራጅ ብሎ አልጋ ባልጋ አይደለም፣ እያወያየን እያግባባን። ሰው ካልሰራ ያው ሌባ ሊሆን ይችላል፣ ሌላ ቀማኛ ሊሆን ይችላል። ይህን በማስረዳት በዚህ ዓመት ያው የምታዩት ነው ከወሬ በተግባር እያየን እንደዚህ ሁሉም ሰው እንደዚህ አድርጎ ወጣቱን እያደራጀ ከልብ ከቅንነት ህዝቡን እያወያየ ቢሰጥ ምንም እኔ ህዝቡም ያን ያህል ካስረዳኸው የራሱ ልጆች ስለሆነ መሬት የሚነፍገው የለም። ከዚያ ውጭ እኛ ሌላ ላይ አሁን በእርሻም ብቻ አይደለም እንዳየ አስፈላጊዎች በእርባታ የሚሰማራ ካለ በእርባታ አቅመ ደካማ የሆኑ ለምሳሌ አሁን በዶሮ እርባታ ያደራጀነዋል፣ በእንስሳት ማድለብ ያደራጀናቸዋሉ። እና በዚህ ነው እኛ እንደ ሁኔታዎች እንደ አካባቢዎች ለምሳሌ እዚህ አካባቢ የእርሻ መሬት ካለ የእርሻ መሬት እንዲሰጣቸው ብለን አወያይተን ያን እንዲሰጥ እናደርጋለን። የማድለብ የምትሆን ካለች ደግሞ እሷ እንዲሰጣቸው እያደረጉ እያወያየን ያው በዚህ ዓመት እንደኔ በጣም ደስ የሚል ነው። ይሄ ወጣት እንዲህ አድርጎ ሲሰራ እንዲህ ሁኖ ስታየው መሪ ሁነህ ወይም ደግሞ ሌላም ሰው ሁነህ ብታየው ደስ ይልሃል። ህዝቡን አወያይቶ ወደ አንድ ማምጣት በጣም ያለፋል። እና ተስፋ ባለመቁረጥ እኛ በዚህ ዓመት ብቻ 360 ወጣት አደራጅተናል። ያው የሚተላለፍ መልእክት ያለኝ ወጣት ስራ አጥነት ለማጥፋት ሁሉም ሰው ከላይ የሚሰጠውን አቅጣጫ ይዞ ታች ቀበሌ ድረስ ልክ እንደ ዋድ ቀበሌ ሌላም ቀበሌዎች ላይ ያለ ስራ አጥ እንዲጠፋ ተግቶ ቢሰራ ወረዳችን እንደ ወረዳ ትልቅ ደረጃ ላይ ይደርሳል። ሀብትም እንፈጥራለን ማለት ፋብሪካዎች ኢንዱስትሪ ይፈልጋሉ። ስንዴ አሁን ይህ ለፋብሪካም ትልቅ ግባት ነው። ይህን ያህል ስንዴ መዝራት ማለት ዝም ብሎ ፋብሪካ ይተከል ብቻ ያው ድንጋይ መፍጨት ስለማይችል ይህንም ቢያደርግ ለፋብሪካዎችም ለሌላዎችም ተረፈ ምርት እናመርታለን። ይህን ሁሉም ሰው ተግቶ ቢሰራ ከወሬ የዘለለ ስራ በተግባር እንደዚህ አይነት ስራ እየሰራ ብንል ወረዳችንም እንደ ወረዳ እንደ ዞንም እንደ ክልልም እያደግ እንሄዳለን የሚል ሀሳብ ነው ያለን። አማራ ጌታቸው እባላለሁ። የደንበጫ ዙሪያ ወረዳ ስራና ስልጠና ጽሕፈት ቤት ኃላፊ ነኝ። ከአመቱ መጀመሪያ ላይ ጀምረን እቅድ አቅደን የተነሳ ነው። ይህንን ያሰማራንባቸው መስኮች በማኑፋክቸሪንግ፣ በግብርና ዘርፍ፣ በኮንስትራክሽን ዘርፍ፣ በአገልግሎትና በንግድ ዘርፍ ላይ አተኩረን ነው የሰራ ነው። እነዚህ ዘርፎች በተለይ የእድገት ተኮር የሚባሉ ዘርፎች ናቸው። በግብርና ከተማ ግብርና ላይ በተመሳሳይ ማለት ነው። እነዚህ ለወጣቶች ብድር በመስጠትም መሬት በማመቻቸት እና ሌሎችንም ተግባራት እንዲሰሩ በማድረግ ስራ እድል የፈጠርንበት ሁኔታ ነው ያለ። እንግዲህ በዚህ ዓመት የተሳካ የስራ እድል ለመስራት የሞከርንበት ዓመት ነው ብለን የወሰድ ነው። በተለይ በግብርናው ዘርፍ ከአሁን በፊት ባልታየ መንገድ በቀበሌ የስራ አጥነትን ለመቅረፍ የቻልንበት ሁኔታ ነው ያለው። በተለይ ዋድ አዲስ ዓለም የሚባል ቀበሌ ላይ በስምንት ቡድን በሁሉም ጎጦች ምንም አይነት የስራ አጥ እንዳይኖር ለማድረግ የሞከርንበት ሁኔታ ነው ያለው ማለት ነው። በተለይ በግብርና ዘርፍ 3106 አካባቢ ነበር እቅዳችን፣ 4618 አካባቢ የሚሆኑ ወጣት ወደ ስራ ማሰማራት የቻልንበት ሁኔታ ነው ያለ። የእርሻ መሬት ሰጠን። ይሄኛው የስራ እድል ፈጠራ አንድ ጥሩ ነው ብለን እኛ እንደ ተቋም የገመገም ነው ቋሚ የስራ እድል ፈጠራ ነው የፈጠር ነው። ጊዜያዊ የስራ እድል ፈጠራ ብዙም ትኩረት ሰጠን እየሰራን አልነበረም። ምክንያቱም በአመቱ ውስጥም ተመልሶ ስራ አጥ ሊሆን ይችላል። ሲደመር ደግሞ በሚቀጥለው አመት ስራ አጥ ሆኖ ነው የምታገኘው ስራ እድል በጊዜያዊነት ከተፈጠረ
ከዚህ ውጭ ባለው በቋሚነት ከተፈጠረ ግን በራሱ ፍቃድ ካልወጣ በስተቀር ቋሚ የሥራ ዕድል ይሆናል። በሚቀጥለው የሥራ አጥ ሆኖ ማናገኝበት በዘላቂነት ሥራ አጥነትንና የኢኮኖሚ እድገቱንም ማጋጭ ሆኖ የሚቀጥልበት ሁኔታ ይፈጠራል ማለት ነው። በጥቅል ከዚህ አኳያ እነዚህ ዘርፎች ላይ ትኩረት አድርገን እየሰራን ያለንበት ሁኔታ ነው ያለ። የመፍጠሪያ ዘዴዎችም አሉን። የመፍጠሪያ ዘዴዎች በቀጥታ የሥራ ዕድል መፍጠር ነው። አንደኛው በቀጥታ ስራና ስራ ፈላጊን ማገናኘት ማለት ነው። ነባር ኢንተርፕራይዝ ወይም በነባር ኢንተርፕራይዝ መፍጠር ነው። ባለፈው አመት የስራ ድል የተፈጠረላቸው ኢንተርፕራይዞች በስራቸው የስራ ድል እንዲፈጥሩ ማድረግ፣ በአቅም በኢኮኖሚ ዳብረው በስራቸው የስራ ድል እንዲፈጥሩ ማድረግ ሌላኛው ዘዴያችን ነው ማለት ነው። ከዚህ ውስጥም በተለየ ዩኒቨርሲቲና ኮሌጅ ምሩቃንን በአመት ውስጥ ስራ ማስያዝ አለብን ብለን አቀደን ነበር። ወደ 918 የሚሆኑ ዩኒቨርሲቲ ምሩቃንን አቀደን ነበር። ከዚህ ውስጥም 98% የሚሆነውን ያህል እቅዳችን የፈጸምንበት ሁኔታ ነው ያለና እንደ ወረዳ ካለው የስራ አጥ ቁጥር አኳያ በቀጣይም ገና ብዙ መስራት የሚጠበቅብን እንደሆነ ነው የሚሰማን። በዚህም በጣም በርካታ ሞዴል ቀበሌዎቻችን አሉ። ስራ ዕድል ፈጠራን ማስተማሪያም ይሆን በግንዛቤ ደረጃም የማህበረሰቡ ግንዛቤ እንዲያድግ በማድረግ በኩልም ከፍተኛ ስራ የተሰራበት ሁኔታ ነው ያለ። ከዚህ ጋር ተያይዞ በተለይ በአመቱ ውስጥ ተዘዋዋሪ ብድር የሚባለው ላይ ከአሁን በፊት በተከታታይ 3 ዓመታት ሳይሰጥ የቆየበት ሁኔታ ነበር። በዚህ ዓመት የተሰጠውን ብድር ማስመለስ በመቻላችን ማበደር ችለናል። በተለይ የእኛ የገጠር ወረዳ ከመሆኑ ጋር ተያይዞ ብዙ ትኩረት ሰጠን የምንሰራው መሬት ላይ ስለሆነ ባሉን የገጠር ከተሞችና በገጠር ቀበሌዎቻችን 4618 አካባቢ ወጣት በገጠርና በከተማ ግብርና ያሰማራንበት ሁኔታ ነው ያለ። ለዚህም የመሬት መጠን 540 ሄክታር ይሁን ለወጣቶች የተሰጠበት ሁኔታ ነው ያለቀ። ከማህበረሰቡ የጋራ የወል መሬት ነው ይሄንን አወያይተን ማህበረሰቡ ላይ ግንዛቤ ፍጥር ማሰጠት የተቻለው። ከዚህ ጋር ተያይዞ ወደ 540 ሄክታር ይሁን የተሰጠበት ሁኔታ አለ ማለት ነው። በአመት ውስጥ በከተማ ደግሞ ወደ 60 ሺህ ካሬ ሜትር ይሁን የሸድ መስሪያ እንዲሁም የማኑፋክቸሪንግ እና የአገልግሎት ስራ የሚውልበት ከተማ ለሚፈጠርላቸው የስራ እድል የተከለለበትና የተሰጠበት ሁኔታ አለ። ለወጣቱ በተለይ ምሩቃን ላይ ያለው በተመረቀበት የስራ መስክ በመንግስት ቅጥር ብቻ ለማግኘት ስራ ከመፈላለግ ባለፈ ብድር በመውሰድ ራስን መቀየር ይቻላል። የአካባቢ ጸጋዎችን ለይቶ በአካባቢ ጸጋዎች ላይ ስራ እድል በመፍጠር መቀየር የሚቻልበት እድል ስላለ ወጣቱ ከመንግስት ስራ መፈለግ ተላቆ ራሱን የሚቀይርበት የስራ መስክ እንዳለ አስቦ ወደኛ ተቋም እንዲመጣና ስራ መፍጠርና ራሱን መቀየር እንዲችል የሚል መልክት ነው ያለው።